ውድ ክሬሞችን ለመግዛት ብራችሁን አታባክኑ። ዛሬ በኩሽናችሁ ውስጥ በሚገኙ ነገሮች ብቻ ቆዳችሁን እንደ መስታወት የሚያበራ፣ ጠጉራችሁን እንደ ሐር፣ ከንፈራችሁን እንደ አፕል ቀይና ማራኪ ልናደርግላችሁ ነው። እነዚህን 10 ሚስጥሮች በ2 ደቂቃ ቆይታ ብቻ ሹክ ልላችሁ ነው። በተለይ ቁጥር 10 ላይ ያለውን ዘዴ የጥንት ንግስቶቻችን ውበታቸውን ለመጠበቅ የሚጠቀሙበት ትልቅ ሚስጥር ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጋችሁ መጀመራችሁን እንዳትረሱ። ኩሽናችሁን ወደ ውበት ሳሎን እንቀይር እያልን ቪዲዮን እንጀምራለን። አንደኛ፣ የቡናና የማር የፊት ስክራብ። ቡና ውስጡ ያለው ካፌን የደም ዝውውርን በማነቃቃት ፊትሽ ትኩስ እንዲመስል ያደርጋል። የማር ተፈጥሯዊ ባህሪ ደግሞ ባክቴሪያዎችን ስለሚገድል ብጉር እንዳይወጣ ይከላከላል። ሁለቱን ቀላቅለሽ ለ3 ደቂቃ በስሱ ማሸት የሞተ ቆዳዎችን ክፍሎች በማንሳት ቆዳሽን ያቀላልሻል። ሁለተኛ፣ የሩዝ ውሃ ለፀጉር እድገት። የሩዝ ውሃ በውስጡ ሊንቶሲቶል የተባለ ንጥረ ነገር ስላለው የተጎዳ ፀጉርን በመጠገንና የእድገትን የማፋጠን አቅም አለው። ሩዙን በ24 ሰዓት ዘብዝፈሹ ውሃው ትንሽ ሲመጥ ወይም ፐርመንት ሲያደርግ ብትጠቀሚው ውጤቱ ይበልጥ ፈጣን ይሆናል። ሶስተኛ፣ አቮካዶና የወይራ ዘይት። አቮካዶ በጤናማ ቅባቶች በቫይታሚን ኢ የበለጸገ ስለሆነ ለፀጉር ክሮች ትልቅ እርጥበት ይሰጣል። የወይራ ዘይት ደግሞ ፀጉርሽ እንዳይሰባበርና እንዳይሳሳም ወይም ፍሪዝ እንዳይሆን እንደ መከላከያ ሽፋን ሆኖ ያገለግላል። አራተኛ፣ እርጎ እና ሎሚ ለፊት ጥቁረት። እርጎ ውስጡ ያለው ላክቲክ አሲድን ቆዳን ሳያቆስል ቀስ ያለ የማጽዳት ባህሪ አለው። ሎሚ ደግሞ በቫይታሚን ሲ የበለጸገ ስለሆነ በፀሐይ የጠቆረ ፊትን ወደ ቀድሞ ቀለሙ ለመመለስ ይረዳል። አምስተኛ፣ ስኳርና የወይራ ዘይት። የከንፈርን ቆዳ በጣም ስስ ስለሆነ በቀላሉ ይደርቃል። የስኳር ቅንጣቶች የደረቀውን ቆዳ ሲፈቱ፣ የወይራ ዘይት ደግሞ ከንፈርሽን ቀኑን ሙሉ ለስላሳ ሆኖ እንዲቆይ እርጥበት ይለግሰዋል። ስድስተኛ፣ ድንች ለአይን ስር ጥቁረት። ድንች ካቴክሎስ የተባለ ኢንዛይም ስላለው ቆዳን የማንጣት ተፈጥሯዊ ብቃት አለው። ድንቹ ቀጨን አድርገሽ ከትፈሽ ለ10 ደቂቃ አይንሽ ስር በማድረግ ድካምን ያስወግዳል፣ ጥቁረትን ቀስ በቀስ ያጠፋል። ሰባተኛ፣ አጃ ለሚያሳክክ ቆዳ። አጃ ቆዳን የማረጋጋት ወይም አንቲ ኢንፍላማቶሪ ባህሪ አለው። ቆዳሽ በፀሐይ ከተቃጠለ ወይም በተለያዩ ክሬሞች ምክንያት ሽፍታ ካወጣ አጃን ከውሃ ጋር አቀላቅለሽ መቀባት ወዲያውኑ እረፍት ይሰጣል። ስምንተኛ፣ ሙዝና ማር። ሙዝ በውስጡ ፖታሺየም እና ቫይታሚን ኤ ስላለው ቆዳሽን በማለስለስ መጨማደድን ይከላከላል። ይህ ማስክ በተለይ ደረቅ ቆዳ ላሉ ሴቶች ቆዳቸው እንዲለጠጥና እንዲያብረቀርቅ ለማድረግ ተመራጭ ነው። ዘጠነኛ፣ አረንጓዴ ሻይ። አረንጓዴ ሻይ ውስጥ ያለው አንቲ ኦክሲዳንት የፊት እብጠትን ወዲያውኑ ለማጥፋት አቅም አለው። ከረጢቶቹን ተጠቅመሽ ካበቃሽ በኋላ ፍሪጅ ውስጥ አቆይተሽ አይንሽ ላይ ማድረግ የጠዋት አይን እብጠትን ወይም ፐፊ አይስን ለማጥፋት ምርጥ ዘዴ ነው። አስረኛ፣ እርድ ለብሩህ ቆዳ። እርድ ለዘመናት ለውበት ሲያገለግል የቆየ ቅመም ነው። ፊት ላይ ያለውን ኢንፌክሽን ለማጥፋትና ወርቃማ መልክ የመስጠት ልዩ ኃይል አለው። ነገር ግን እርድ ፊት ላይ ቀለም እንዳያወጣ ከወተት ወይም ከእርጎ ጋር ተቀላቅሎ ለጥቂት ደቂቃ ብቻ መቆየት አለበት። ከነዚህ 10 የቤት መፍትሄዎች ውስጥ እናንተ የሞከራችሁት የሚሰራው የትኛው ነው? ለውጡን ያያችሁበት ካለ ኮሜንት ላይ መስክሩ። ለተጨማሪ ተፈጥሯዊ ውበት ዘዴዎችን ቻናላችን ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን።